በኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 በተደረገ ጥናት ከ39 በመቶ በላይ የሚሆኑ ዜጎች ሕይወታቸውን ያጡት ተላላፊ ባልሆኑ በሽታዎች መሆኑን የጤና ልማትና ጸረ ወባ ማህበር ገልጿል። ማህበሩ ይህን የገለጸው ዛሬ ጉዳዩን አስመልክቶ ከሚመለከታቸው ባለድርሻ አካላትና ጋዜጠኞች ጋር ባደረገው ውይይት ላይ ነው። መድረኩን የተካፈለችው ሪፖርተራችን ማዕዶት አየለ ተጨማሪ አላት። በኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 ህይወታቸው ካለፈ ዜጎች መካከል ተላላፊ ባልሆኑ በሽታዎች ህይወታቸውን ያጡት ከ39 በመቶ በላይ ሲሆኑ 14 በመቶ በልብና በደም ቧንቧ በሽታዎች፣ 4 በመቶ ደግሞ በስኳርና ኩላሊት እንዲሁም ከ2 በመቶ በላይ የሚሆኑ ደግሞ ስር በሰደደ የመተንፈሻ አካላት ህመም ህይወታቸው ማለፉን የጤና ልማትና ጸረ ወባ ማህበር ገልጿል። ማህበሩ አያይዞም አንድ ኢትዮጵያዊ ከአምስቱ ተላላፊ ካልሆኑ በሽታዎች ማለትም በልብ በደም ቧንቧ ካንሰር፣ ስር በሰደደ የመተንፈሻ አካላትና በስኳር በሽታ ተይዞ የመሞት እድሉ ከ18 በመቶ በላይ ነው ብሏል። በቅርቡ በተደረገ ጥናት አዲስ አበባ ውስጥ በሚኖሩ አዋቂ ሰዎች የደም ግፊት 29.2 በመቶ መስፋፋቱንና ከነዚህ ውስጥም 2/3 የሚሆኑት ደግሞ በደም ግፊት መያዛቸውን እንደማያውቁ ተነግሯል። ለነዚህ ሁሉ በሽታዎች ከሚያጋልጡን አንዱና ዋነኛው ታዲያ ጤናማ ያልሆኑ ምግቦችን ማዘውተር መሆኑም ተመላክቷል። ለመሆኑ ጤናማ አመጋገብ የምንለው ምንድነው የሚለውን በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የምግብና ስርዓተ ምግብ ምርምር ዳይሬክቶሬት ተመራማሪ የሆኑት ዶክተር አዳሙ በላይ ያስረዳሉ። የምንመገበው ምግብ የሚይዛቸውን የካርቦሃይድሬት፣ የፕሮቲን እንደዚሁም ደግሞ የዘይት መጠኖችን አመጣጥኖ መሆንና እንደዚሁም ደግሞ ለጤናችን በጣም ጠቃሚ የሆኑት የቫይታሚንና የሚኔራል መጠናቸውን ቢካተት ጤናማ አመጋገብ ተከተል እንላለን። ያም ማለት የምግብ የተለያዩ የምግብ ምድቦች አሉ። በእህል ወይም አዝርት ብለን የምንለው እንደዚሁም ደግሞ የወተትና የወተት ተዋጽኦ እንደዚሁም ደግሞ የእንስሳትና የእንስሳት ተዋጽኦ እንደዚሁም ደግሞ የቅባት ራሱ እንደዚሁም የተለያዩ ዘይቶች እንደዚሁ የምናመስልባቸው እነዚህን የመሳሰሉት የምግብ ይዘት እንትኖችን በየቀኑ የምንመገበው ምግብ ውስጥ ቢያንስ ከ4ና ከዛ በላይ የምግብ ምድቦች ብናደርግ የተሻለ ነው። ለመሆኑ በአሁኑ ወቅት ሀገሪቱ ካለችበት ነባራዊ ሁኔታ አንጻር ስንቶቻችንን በቅጡ እንኳን በልተን እያደርን ያለ ነው? የምግብ ዋስትናችን ባልተረጋገጠበት ሁኔታ ስለ ጤናማ አመጋገብ መነጋገርስ ህብረተሰባችንን ምን ያህል ያማከለ ነው ስንል የጤና ልማትና ጸረ ወባ ማህበር ምክትል ዋና ዳይሬክተር የሆኑትን አክሊሉ ጌትነትን ጠይቀናል። የምግብ ዋስትና ተረጋገጠ የምንለው ዝም ብሎ በልቶ ስላደረ ብቻ አይደለም። አንድ ሰው የበላው ነገር ምን አይነት ምግብ ነው ነው ጥራት አለው ወይ የሚለው ነገር አንዱ ነው የሚታየው። በቂ ነው ወይ በህይወትና በጤና ለመኖር? ሁለተኛም ደግሞ ሶስተኛ ያስቀመጡት ፖይንት ምንድን ነው? ከዛ ግለሰብ ወይ ማህበረሰብ ባህል ጋር አብሮ ከባህሉ ጋር የሚሄድ ምግብ ነው ወይ የሚለውን ነገር ማረጋገጥ ይገባል። ስለዚህ ከጤናማ ያልሆነ አመጋገብ ጋር ነገሮችን በንጽጽር ስናያቸው የምግብ ዋስትናውን ያላረጋገጠ ማህበረሰብ ጤናማ ስላልሆነ አመጋገብ ማውራት የለበትም ነበር ቅድም ሀሳቡ። ነገር ግን እነዚህ ሁለቱ ነገሮች የሚጣሉ አይደለም። ጤናማ ያልሆነ አመጋገብ አንከተል ማለት ለጤናችን ተስማሚ የሆነ ምግብን መርጠን እንጠቀም ማለት ነው። ያ ደግሞ ከጥራት ጋር የሚሄድ ነው። ከምግብ ዋስትና ትርጓሜ ጋርም ጽንሰ ሀሳብ ጋርም አይቃረንም፣ አብሮ ነው የሚሄደው። ሌላው በመድረኩ ከተነሱት ጉዳዮች መካከል ኢትዮጵያ ሕግና ፖሊሲ ያላት በምግብ ደህንነት ዙሪያ እንጂ ይዘቱ ምን መምሰል አለበት፣ በምን ያህል ደረጃስ በሚለው ላይ ምንም አይነት የሕግ ማዕቀፍ እንደሌላት የሚያነሱት ደግሞ የግሎባል ሄልዝ አድቮኬሲ ኢንኩቤተር በኢትዮጵያ አስተባባሪ የሆኑት አቶ በርታ በቀለ ናቸው። ማንኛውም ኢትዮጵያዊ ደህንነቱና ጥራቱ የተረጋገጠ ምግብ የማግኘት መብት አለ የሚል ነገር አለ። እንዲሁም ከተላላፊ ያልሆኑ በሽታዎችን ለመቆጣጠር የወጣው የኤንሲዲ ስትራቴጂም እሱም ላይ አሁን እነኚህ ጤናማ ያልሆኑ ምግቦችን በተመለከተ ለመቆጣጠር ህግ መውጣት አለበት የሚል ምክረ ሀሳብ ተቀምጧል ማለት ነው። ይሄንን በተመለከተ ያው የታሸጉ ምግቦች ገላጭ ጽሁፍ መኖር አለባቸው የሚል አስገዳጅ የህግ ድንጋጌ አለ። ነገር ግን እነኚህ ጤናማ ያልሆኑ ምግቦች ብለን የጠቀስናቸው በከፍተኛ ጨው፣ ስኳር፣ ትራንስፋቲ አሲድ የምንለው ይሄ የሳቹሬትድ ፋት የምንላቸውን በተመለከተ ግን ሌብላቸው በተመለከተ አስገዳጅ እንዲሆን እዛ ላይ የወጣ ነገር የለም ማለት ነው። ይሁን እንጂ ጉዳዩ ከምክረ ሀሳብ ባለፈ የህግ ማዕቀፍ ሊበጅለት ይገባል መባሉን ሰምተናል።